Okay, በዚህኛው ፓርት ላይ ክሎጀር እና ፈርስት ክላስ ፈንክሽን የሚለውን ኮንሴፕት እናያለን። Okay, the first thing is a function is an instance of the object type. Because of that, a function behaves like any other object. So, we can store a function in a variable. ማንኛውንም ፈንክሽን ምንድነው በቫሪያብል ስቶር ማድረግ እንችላለን። ኦልሬዲ ይሄን ኮንሴፕት አይተናል። ስፔሻሊ ፈንክሽን ስቴትመንት እና ፈንክሽን ኤክስፕሬሽን ምንድነው የሚለውን ዲፍረንስ ስናየው we can pass a function as an argument to another function። ስለዚህ አንደኛውን ፈንክሽን ምንድነው እንደ ኖርማል የማንኛውም ነገር ምንድነው እንደ አርጉመንት ምን ማድረግ እንችላለን ፓስ ማድረግ እንችላለን ማንኛውም ኢንፑት ቫልዩ ማለት ነው። ሌላኛው ምንድነው ማንኛውንም ፈንክሽን ምንድነው ከሌላኛው ፈንክሽን ምን ማድረግ እንችላለን ሪተርን ማድረግ እንችላለን። ስለዚህ ምንድነው ይሄን ምን ብለን እንጠራዋለን ፈርስት ክላስ ፈንክሽን እንለዋለን። ሪዝኑ ምንድነው ሌሎች ፕሮግራሚንግ ላንጉዌጆች ላይ ምንድነው ይሄን ያህል ይሄን ያህል ምንድነው ፍሌክሲቢሊቲ የላቸውም። ጃቫስክሪፕት ላይ ፈንክሽኖች ሞር ፍሌክሲብል ነው ሌላ ፕሮግራሚንግ ላንጉዌጅ ላይ ከምናየው አንፃር ማለት ነው። ስለዚህ ፈርስት ክላስ ፈንክሽን ነው ማለት። ስለዚህ ምንድነው ማንኛውንም ፈንክሽን እንደ ቫሪያብል ስቶር ማድረግ ይችላል፣ እንደ አርጉመንት ፓስ ማድረግ ይችላል፣ ከሌላኛው ፈንክሽን ምንድነው ሪተርን ማድረግ ይችላል ማለት ነው። ስለዚህ ሞር ኮንሴፕቱን ክሊር ለማድረግ ምንድነው በኤግዛምፕል ፕራክቲካል ኤግዛምፕል ወስደን ምንድነው ኮንሴፕቱን ክሊር ለማድረግ እንሞክር። እዚህ ጋር ልምጣና ምን አለ ጀስት የሆነ አንድ አሬ ክሬት ላድርግ። እዚህ ጋር ባር አለ አሬ ኮንቴን የሚያደርጉ ምንድነው የተለያየ የትውልድ ዘመኖች አሉ። ለምሳሌ 1970 አለ። ይሄኛው አሬ ኮንቴን የሚያደርገው ምን አለ የተለያየ ቫልዩ አለ። አሬ ኮንቴን የሚያደርገው ምን አለ የተለያየ ቫልዩ አለ። አሁን እዚህ ጋር የፈለግነው ምንድነው የሆነ ፈንክሽን ክሬት አደርጋለሁ። ያ ፈንክሽኑ ምንድነው ይሄኛው ኢንፑት ቫልዩ ላይ ምንድነው የተለያየ ካልኩሌሽኖችን ወይ አክሽኖችን ፐርፎርም እንዲያደርግልኝ ማድረግ እፈልጋለሁ። ስለዚህ ምንድነው ፈንክሽኑ የሚሰራው ምንድነው የተለያየ አክሽኖችን ነው። ስለዚህ ምን ያደርጋል የተለያየ ምኖች ታስኮችን ነው የሚሰራው። ስለዚህ ያን ማድረግ እንችላለን። ያ ምንድነው ፈንክሽኑ somehow ኮምፕሌክስ ያደርገዋል። ስለዚህ ያን ከማድረግ ይልቅ ምንድነው ሌላ ወይ ሊኖረኝ ይችላል። ከዛ ይልቅ ምን አደርጋለሁ የሆነ ፈንክሽን ክሬት አደርጋለሁ። ዋንስ ያ ፈንክሽኑ ምንድነው ሁለት ኢንፑት ቫልዩ ይወስዳል። አንደኛው አሬው ነው፣ ከዛ ሌላ ፈንክሽን ፓስ አደርግለታለሁ። ስለዚህ ፈንክሽኑ ምንድነው የሚሰራው አሬውን ይወስዳል፣ ፈንክሽኑን ይወስዳል። ከዛ በኋላ ምንድነው ኢንፑት ቫልዩን ከወሰደ በኋላ ምንድነው ከዛ ያ ሌላ አሬ ምንድነው ሪተርን ያደርጋል። ካልኩሌሽኑን የሚሰራው ምንድነው ቤዝድ ፓስ በመናረግለት ምንድነው ፈንክሽን ነው። አይ ቲንክ ክሊር ለማድረግ ኤግዛምፕል ነው። እዚህ ጋር ልምጣና የሆነ ፈንክሽን ክሬት ነው። ፈንክሽኑን ጀስት የሆነ ስም ልስጠውና አሬ ጀስት አሬ ካልኩሌት። ስለዚህ ይሄ ፈንክሽን የሚወስደው ምን አለ የሆነ አሬ ቫልዩ አለ፣ ከዛ የሆነ ፈንክሽን አለ። ከዛ እዚህ ጋር ዋንስ ያን ክሬት ካረኩ በኋላ ምንድነው እዚህ ጋር ኦሬዲ ምንድነው የሚሆነው ኦሬዲ ፓስ ማድረግለት ምን አለ አሬ ኢንፑት ቫልዩ አለ። ስለዚህ ያን አሬ ኢንፑት ቫልዩስ እና ምንድነው የግድ ሉፕ ማድረግ ይኖራል። ስለዚህ ዋንስ ሉፕ ካረገ በኋላ ምንድነው ሪተርን ያደርግልኛል። ስለዚህ መጀመሪያ ላይ ምንድነው ሉፕ ያደረገውን ስቶር የሚያደርግበት አንድ ኢምፒቲ አሬ ክሬት ነው። ስለዚህ ያን ኢምፒቲ አሬውን ምንድነው ጀስት አሬ ስቶር የሚሆንበት ክሬት እናድርግና ስለዚህ ጀስት የሆነ ኢምፒቲ አሬ አለ። ስለዚህ እዚህ ጋር መጥቼ ምንድነው ፓስ ያደረኩለትን አሬ ምንድነው ሉፕ ላድርግ። ስለዚህ ያን ለማድረግ ፎር ሉፕ ልጠቀም። ስለዚህ እዚህ ጋር ምን አለኝ var አለ። አይ ኦሬዲ ጌት ፎር ሉፕ እንደምትጠቀሙ ታውቃላችሁ። ስለዚህ ያ ከሆነ በኋላ ምን አለኝ እዚህ ጋር ልምጣና
ኦኬ ከዛ እዚህ ጋር ምን አለኝ ኦልሬዲ ምን አለኝ አሬው አለ ከዛ የአሬ ሌንግዝ ፕሮፐርቲ እንችልበልና ኦኬ ስለዚህ ምንድነው ጥያቄው ምንድነው ዋንስ ሎፕ ካረገ በኋላ ምንድነው እዚህ ውስጥ የሚሆነው ነው እዛ ውስጥ ምንድነው የሚደረገው ነው ዋንስ ሎፕ ያደርገዋል ከዛ በኋላ ምንድነው የምናደርገው ስለዚህ ኦልሬዲ ምን አለኝ እዚህ ጋር ክሬት ያደረኩት ኢምፒቲ ያለው ያለ ስለዚህ ጀስት እሱ ኢምፒቲ ያረ ያለ እዛ ውስጥ ምንድነው ፑሽ አደርገዋለሁ ሎፕ ያደርገውን ማለት ነው ከዛ ምንድነው ፑሽ የሚያደርገው ስለዚህ ምንድነው እዚህ ጋር ፑሽ እንዲያደርግልኝ የምፈልገው ምን አለ የሆነ ፋንክሽን አለ እዚህ ጋር ፓስ ያደረኩለት አለ ስለዚህ ያ ፋንክሽን ምን ይወስዳል እዚህ ጋር ሉፕ ያደረኩለት የአር ኤሌመንቱ አለ ስለዚህ እዚህ ጋር ልምጣና እሱን ፓስ ላድርግለት አሬው አለ ስለዚህ ምንድነው የሱ ኢንዴክሱ አለ ስለዚህ ሉፕ ያደረገው ምን አለ አይ የሚለው ኤሌመንት አለ አይ ቲንክ ሞር ክሊር አደርገዋለሁ አንዴ ልጨርሰውና ከዛ እዚህኛው ፑሽ አለ ከዛ ኮል ባክ ፋንክሽኑ አለ ያ ፋንክሽኑ እዚህ ጋር ምን አለ ፑሽ ይሆንና ይሄኛው ኢምፒቲ አሬ ጋር ስቶር ይሆናል ከዛ በኋላ ምን አለ ኦልሬዲ ክሬት ያደረኩት ምን አለ ኢምፒቲ አሬው ምንድነው ሪተርን አደርገዋለሁ እዚህ ጋር መጣና ኦልሬዲ ክሬት ያደረኩትን አሬ ምን አለ ኢምፒቲ አሬው ምን አደርገዋለሁ ጀስት ሪተርን አደርገዋለሁ ማለት ነው ስለዚህ እዚህ ጋር መጥቼ ምንድነው ይሄኛውን ኤፍኤን ፋንክሽኑን ክሬት ላድርገው ከዛ ዲቴል ኤክስፕሌን አድርገዋለሁ ስለዚህ እዚህ ጋር ልምጣና ጀስት ፋንክሽን ክሬት ላድርግ ካልኩሌት ኤጅ የሚለውን ፋንክሽን ክሬት ላድርግ ያ ፋንክሽኑ የሚወስደው ምን አለ ይር ኦፍ በርዝ አለ ጀስት ይር ኦፍ በርዝ የሚል ዋይ የሚል ዝም ብዬ ፓራሜትር ፓስ ላድርግለት ከዛ ዋንስ ያን ክሬት ካረኩ በኋላ ምናምን ሪተርን አለ ስለዚህ 2020 አለ ማይነስ ምን አለ ማይነስ year of birth አለ ስለዚህ ይሄኛው አለ ማይነስ አለ year of birth አለ ኦኬ እዚህ ጋር ሴሚኮለን አድርገው ባለፈው ለማለት እንደሞከርኩት ኦፕሽናል ነው ከፈለገ ጃቫስክሪፕት ላይ ምንድነው ኦፕሽናል ነው ስለዚህ እዚህ ጋር ምንድነው የሚሆነው የሚለውን ጀስት ቼክ ክሊር ለማድረግ ነው ኦልሬዲ እዚህ ጋር ምን አለኝ የሆነ ፋንክሽን ክሬት አድርጌያለሁ አሬ ካልክ የሚለው ፋንክሽን አለ ያ የሚወስደው ምን አለ የሆነ የአሬ ኢንፑት ቫልዩ አለ ከዛ እዚህ ጋር ፓስ የሆነለት ሌላ ምን አለ ኤፍኤን የሚል ፋንክሽን አለ እዚህ ጋር መጥቼ ምን ክሬት አድርጌያለሁ ኢምፒቲ ምን አለ አሬ ክሬት አድርጌያለሁ ስለዚህ መጀመሪያ የሚሆነው እዚህ ፋንክሽን ውስጥ ስመጣ ምንድነው ይሄ ፋንክሽኑ ምንድነው ፓስ የሆነለትን አሬ ምንድነው ሉፕ ያደርጋል እዚህ ጋር እንደምታዩት ማለት ነው ሉፕ ያደርጋል ዋንስ ሉፕ ከሆነ በኋላ ምንድነው እዚህ ጋር ክሬት ያደረኩት ምን አለ ኢምፒቲ አሬ አለ ኢምፒቲ አሬ ውስጥ ምንድነው ፑሽ ማረገው ምን አለ ፑሽ ለማድረግ ምንድነው እዚህ ጋር ፋንክሽን ኮል አደርጋለሁ ኤፍኤን እዚህ ጋር ያለውን ፋንክሽን አደርጋለሁ ኮል ያደርጋል ያ ፋንክሽን የት ጋር ነው ያለው እዚህ ጋር ነው ያለው ስለዚህ ያ ፋንክሽን ኮል ይደረጋል ፋንክሽኑ ምንድነው የሚሰራው ኤጁን ምንድነው ካልኩሌት ማድረግ ብቻ ነው የሚሰራው ስለዚህ እዚህ ጋር ይመጣል ኤፍኤን ይሆናል ስለዚህ ይሄኛው ፋንክሽን ኮል ይደረጋል ስለዚህ እዚህ ጋር ፓስ የሚደረግለት ምን አለ እዚህ ጋር ኦልሬዲ ሉፕ የሆነው ምን አለ አሬው ቫልዩ አለ ያ ምን አለ 1997 1980 የሚለው ቫልዩ አለ ስለዚህ አሬው ጋር ኢንዴክሱ ምን አለ ለምሳሌ 0 ከሆነ ፓስ የሚሆነው 1970 የሚለው ፓስ ይሆናል ስለዚህ 1970 ፓስ ይሆንና ምንድነው ከዛ ይሄኛው ፋንክሽን ምንድነው ኮል ነው የሚደረገው ከዛ ዋንስ ይሄ እዚህኛው ካልኩሌት ከተደረገ በኋላ እዚህኛው ውስጥ ምን ይደረጋል ይሄኛው ኢምፒቲ አሬ ውስጥ ምን ይሆናል ፑሽ ይሆናል ስለዚህ ይሄኛው ፋንክሽን ምንድነው ያለው ለብቻው ነው ያለው ስለዚህ ኤፍኤኑ ይሄኛው ፋንክሽን እዚህ ጋር ነው ኮል የተደረገው ማለት ነው ግልጽ ይመስለኛል ስለዚህ ይሄኛውን ፋንክሽን መጥቼ ምንድነው እዚህ ጋር ክሬት ኮል አድርገው ይሄኛውን ፋንክሽን ኮል አድርገው ስለዚህ አሬ ካልክ የሚለው አለ ስለዚህ እዛ ውስጥ ፓስ ማድረግለት ምን አለ ኦልሬዲ እዚህ ጋር ክሬት ያደረኩት ከላይ ያደረኩት ምን አለ ይርስ የሚለው ምን አለ አሬው አለ ኮንቴን ያደረገው ቫልዩ አለ ከዛ ካልኩሌት ኤጁን የሚሰራልኝ ምን አለ ፋንክሽን አለ እሱን ፓስ አደርግለታለሁ ስለዚህ ይሄኛውን ኮንሶል ሎግ ላይ ለማየት ምንድነው በቫሪያብል ስቶር ላድርገው ስለዚህ ምንድነው ጀስት ኤጅስ የሚለውን ላድርግና እዚህ ጋር አለ ስለዚህ ምንድነው ኮንሶል ሎግ ጋር ልምጣና ፓስ ላድርገው ኤጅስ የሚለውን ሴቭ ላድርግ
እዚህ ጋር መጥቼ ሴቭ ላድርግና እዚህ ጋር መጥተን ምንድነው ስለማ ላድርገው ኦልሬዲ እዚህ ጋር ምን አለኝ ስክሪፕት ዶት ጄኤስ እዚህ ጋር ጀስት በኖድ ነው ራን ለማድረግ የሚጠቀመው ስክሪፕት ዶት ጄኤስ አለ። እዚህ ጋር እንደምታዩት ምን አለ 50 40 30 20 10 ምንድነው እድሜያቸውን ካልኩሌት አድርጎ ይሰጠኛል ማለት ነው። ስለዚህ እዚህ ጋር ያደረግነው ምንድነው ሳመራይዝ ለማድረግ እዚህ ጋር መጥቼ ምን አለ ኦልሬዲ ክሬት ያደረኩት ምን አለ አሬው አለ። እዚህ ጋር ክሬት ያደረኩት ምን አለ አሬ አለ። ኮንቴን ያደረገው ምን አለ የተለያየ ኤጅ አለ። ስለዚህ እዚህ ጋር ሶሪ የተለያየ ትውልድ ዘመን ይዟል። እዚህ ጋር መጥቼ አንድ ፋንክሽን ክሬት አደርጋለሁ። እዛ ፋንክሽን ውስጥ ፓስ ያደረኩት ምን አለ ሁለት አርጉመንት አለ። አንደኛው ምንድነው አሬ ነው እንደ ኢንፑት ቫልዩ፣ ሌላኛው ፋንክሽን ነው። ስለዚህ እዚህ ጋር መጥቼ ምንድነው ኢምፒቲ አሬ ክሬት አድርጌያለሁ። ስለዚህ እዚህ ፋንክሽን ውስጥ ምንድነው ሉፕ አደርጋለሁ። ሉፕ በማድረግበት ሰዓት ምን አለ እዚህ ጋር መጥቼ ምን አለ ይሄን ሉፕ አደርግና እዚህ ጋር ኦልሬዲ ምንድነው እዚህ ጋር ፓስ ያደረኩትን አሬ ምንድነው ሉፕ አደርግለታለሁ። ከዛ ምንድነው እዚህ ጋር ኢምፒቲ አሬ ውስጥ ምንድነው እመጣና ምንድነው ፑሽ ማድረገው አለ። ፑሽ ማድረገው ምንድነው ኤፍኤን ነው እዚህ ጋር ፓስ ያደረኩለትን አርጉመንት እሱን ኮል በማድረግበት ሰዓት ምን ይሆናል እዚህ ጋር ይመጣና ኤፍኤን ነው ምንድነው ፋንክሽን ነው። ስለዚህ ይሄኛው ፋንክሽን እዚህ ጋር ይመጣና ኮል ይደረጋል። ኮል በሚያደርግበት ሰዓት ምን አለ የሚወስደው ምን አለ እዚህ ጋር ያለው ምን አለ ኦልሬዲ አይትሬት ማድረገው ምን አለ የአሬው ቫልዩ አለ እሱ እዚህ ጋር ይመጣል። በዛ ሰዓት ምንድነው ይሄኛው ኔቱ ጋር መጥቶ ኮል ያደርገዋል። ይሄኛው ምን አለ ኦልሬዲ እዚህ ጋር ፓስ ያደረኩለት ምን አለ ፋንክሽኑ አለ ያ ካልኩሌት ኤጁ ፋንክሽን ማለት ነው። ስለዚህ ያ እዚህ ጋር ይመጣና ምን አለ ይር ኦፍ በርዝ እዚህ ጋር ይመጣል። ስለዚህ የመጀመሪያ ፓርቱ 1970 አለ። ከዚያ ከ2022 1970ውን ይቀንሰዋል። ስለዚህ ምን አለ 50ውን ይሰጠኛል ማለት ነው። ስለዚህ እዚህ ጋር መጥቼ ምንድነው ፋንክሽኑን አሬ ካልኩን በምጠራበት ሰዓት ምንድነው ካልክ ኤጅ ፓስ አደርግለታለሁ። እዚህ ጋር አይደለም ኮል ማድረግ እዚህ ጋር አይደለም ኮል ያደረኩት ምክንያቱም ምንድነው ይሄኛው የሆነ ቦታ ላይ ኮል እንዲደረግ ሌተር ኮል እንዲደረግ ነው። ምክንያቱም እዚህ ጋር ነው ኮል የተደረገ ይሄኛውን ኮል በማድረግበት ሰዓት ምንድነው እዚህ ጋር መጥቶ ኮል ይደረጋል። ስለዚህ ይሄኛው ምንድነው ኮል ባክ ፋንክሽን ነው ማለት ኮል ባክ ፋንክሽን ስንል ምንድነው ከሆነ ሰዓት ከሆነ ጊዜ በኋላ ያ ፋንክሽኑ ሌተር ምንድነው ኮል እንዲደረግ በምንፈልግ ሲሆን ነው። ስለዚህ ያን ጀነራሊ ነው ኮል ባክ ፋንክሽን ነው የምንለው። ስለዚህ እዚህ ጋር ስንመጣ ምንድነው ይሄ ፋንክሽን ምንድነው እንደ አንድ ሲምፕል ማሽን ማየት እንችላለን። ዲፔንድ ያደርጋል። ስለዚህ ምንድነው ኖርማሊ የሆነ የሰጠውትን ፋንክሽን ምንድነው እሱን ብቻ ሰጠውን ወስዶ ይሰራል። ለምሳሌ ሌላ ፋንክሽን እዚህ ጋር ክሬት ላድርግ ሞር ክሊር ለማድረግ ማለት ነው። ምን ያህል ፓወርፉል እንደሆነ ኮንሴፕቱ ለማየት እዚህ ጋር መጥቼ የሆነ ፋንክሽን ክሬት ላድርግና ያ ፋንክሽን ምንድነው የሚሰራው ጀስት ኢዝ ፉል ኤጅ ማለት ማቹርድ ነው ከ18 ዓመት በላይ ነው አይደለም የሚለውን ቼክ ለማድረግ ነው። ስለዚህ እዚህ ጋር መጥቼ ምን አለን ኢዝ ፉል ኤጅ የሚለውን ክሬት ፋንክሽን ክሬት ላድርግ። ከዛ ያ ፋንክሽን ምንድነው ሪተርን የሚያደርግልኝ ምንድነው ከ18 ዓመት በላይ ከሆነ ነው። ያ ማለት ምንድነው የሆነ እዚህ ጋር ፓስ ማድረገው ምን አለ year of birth አለ just year of birth ወይ የሆነ ኤሌመንት እንበለውና I think ሌላ year of birth ሳይሆን እዚህ ጋር የምንፈልገው ያው የሆነ ኤሌመንት እንበለው year of birth ብሎ ይሰራል። ምክንያቱም ምንድነው እዚህ ጋር የምሰራው ነው ዲዛይን የሚያደርገው። ስለዚህ ተመሳሳይ እንዲሆንልኝ just year of birth ወይ YB የሚለውን ላስቀምጥና ይሄኛው YB ምንድነው የሚሆነው ይሄኛው YB እንዲሆንልኝ የፈለኩት ምንድነው ከ18 በላይ እንዲሆን የፈለኩት። ስለዚህ እዚህ ጋር መጥቼ ምንድነው ያን ፋንክሽን ኮል አድርገው ያን ፋንክሽን እዚህ ጋር መጥቼ ምንድነው ኮል አድርገው ያን ፋንክሽን ኮል በማድረግበት ሰዓት ምን አለ አሬ ካልክ የሚለውን ፋንክሽን ይጠቀም። ከዛ በኋላ እዚህ ጋር ፓስ ማድረግለት ምንድነው እዚህ ጋር ኦልሬዲ ካልኩሌት ያደረኩት ምን አለ ኤጅ የሚለው ነው። ስለዚህ እሱን ፓስ አደረግና ከዛ በኋላ ምን አለ እዚህ ጋር ኮል ማድረገው ምን አለ እዚህ ጋር is full age የሚለው አለ እሱን ፓስ አደረግለታለሁ። is full age የሚለውን አደረግና
እሱን እዚህ ጋር መጥቼ ምንድነው በቫሪያብል ስቶር ላድርገው var ላድርገውና ጀስት ፉል ኤጅ ልበለው። ስለዚህ ምንድነው እሱን እዚህ ጋር መጥቼ ምንድነው ኮል ላድርገው ከኮንሶል ሎግ አውት ላድርገው። በዚህ ሰዓት ምንድነው ፉል ኤጅ የሚለውን አስቀምጣለሁ። ስለዚህ እዚህ ጋር ምንድነው ያረኩት ነው። እዚህ ጋር በመጣበት ሰዓት ምንድነው ያረኩት ነገር ምንድነው ጀስት እዚህ ጋር ሌላ ፋንክሽን ነው ክሬት ያደረኩት። ያ ፋንክሽን ምንድነው የሚያደርገው ቤዝድ የሚያደርገው ምንድነው ይሄኛውን ራሱን አንድ ታስክ ብቻ ነው የሚሰራው። ታስኩ ምንድነው ኤጁ ምንድነው ከ18 ዓመት በላይ ነው አይደለም የሚለው ምንድነው ቼክ እንዲያደርግልን ነው። ግሬተር ዛን 80 የሚለው ኦር ግሬተር ዛን 80 ኦር 18 ወይ ከ18 በላይ ማለት ነው። ስለዚህ ያን አሬ ካልኩ የሚለውን ፋንክሽን ኮል አደርጋለሁ እዚህ ጋር ያለው። ከዛ እዚህ ጋር ኦልሬዲ ያገኘሁት ምን አለ ኤጅ የሚለው አለ እሱን ፓስ አደርግና is full age የሚለው ምንድነው ቼክ ያደርግልኛል። ስለዚህ ይሄን ሴቭ ላድርገውና እዚህ ጋር እንትን እንበለው። እዚህ ጋር እንደምታዩት ምንድነው ትሩ ያደርግና እዚህ ጋር ምንድነው ፎልስ ያደርጋል። ምክንያቱም እዚህ ጋር ያለው እድሜ ምንድነው 10 ነው። ስለዚህ ምን ያህል ፓወርፉል እንደሆነ አንደርስታንድ የምታደርጉት ይመስለኛል። ምክንያቱም ምንድነው እዚህ ጋር ይሄኛው ሲምፕል እንደ አንድ ማሽን ኮንሲደር ማድረግ ትችላለህ። ስለዚህ እዚህ ጋር ምን አደርግለታለሁ ይሄኛውን ፋንክሽን ምንድነው እንደ አንድ ፋንክሽን እንደ አርጉመንት እዚህ ጋር ፓስ አደርግለታለሁ። እዚህ ጋር ይሄኛውን ፋንክሽን ሌላ ፋንክሽን ክሬት አደርግና እንደ አርጉመንት ፓስ አደርግለታለሁ። ስለዚህ ፈርስት ክላስ ፋንክሽን ነው ስንል ምንድነው ጃቫስክሪፕት ላይ ምንድነው አንድን ፋንክሽን ማድረግ ይችላልው እንደ ጀስት ኦርዲነሪ አርጉመንት ምንድነው ፓስ ማድረግ ይችላልው። ስለዚህ ምንድነው ምን ያህል ፓወርፉል እንደሆነ በዚህ ኤግዛምፕል ነው ለማሳየት ሞክረናል ማለት ነው። ፋንክሽንን እንዴት እንደ ፓራሜትር ፓስ ማድረግ እንደምንችልና ምን ያህል ፓወርፉል እንደሆነ አይተናል ማለት ነው።